ዛሬ ይዤላችሁ የመጣሁት ፓስቲኒ ወይም ደግሞ ጮርናቄ አሰራር ነው የማሳያችሁ። እስከ ቪዲዮም ዝዛሜ ድረስ ከኔ ጋር አብራችሁን ነው። ሰላም ሰላም፣ ጤና ይስጥልኝ ውዴ ቻናል ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ፣ አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ ላይክ፣ ሼር በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ሁኑ። ዛሬ ይዤላችሁ የመጣሁት ምርጥ የጮርናቄ አሰራር ነው ማሳያችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁ ሁኑ። ሰላም ቤተሰብ፣ እንግዲህ በድጋሚ ተመልሻለሁ። እዚህ ጋር የሚያስፈልጉኝ ነገሮችን አዘጋጅቻለሁ። የሻይ ማንካ የማከል ካሜራ አድርጋለሁ። በመጀመሪያ ስኳር የሾርባ ማንካ የማከል አንድ ከግማሽ ነው የተጠቀምኩት ማለት ነው፣ ደቅቼ ነው ያስቀመጥኩት። ከዛ ውሃ አድርጋለሁ። ከውሃ ጋር ትንሽ በጥበጥ አድርግና አስቀምጣለሁ ወደ ላይ። ትንሽ ኩፍ ካለ በኋላ ዱቄቱን እጠቀማለሁ ማለት ነው። እንደዚህ ካደረስኩ በኋላ ክድን አደርገዋለሁ ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። ሀገራችን ላይ በጣም ነው የምንወደው። ትምህርት ቤት ስንሄድ በቃ መንገድ ላይ እንኳን ገዝተን የምንበላው በጣም ተወዳጅ የሆነ ጮርናቄ ወይም ፓስቲኒ ብለን የምንጠራው ያው ብዙዎቻችሁ ታውቃላችሁ፣ ኢትዮጵያ ሆነች ታውቃላችሁ፣ ሁላችሁን እንደምታውቁ ተስፋ አደርጋለሁ። ምክንያቱም ያው በጣም የምንወደው ምግብ ስለሆነ ማለት ነው። በተለይ ልጆች በጣም ነው የሚወዱት። በቀላሉ እስቲ ቤታችን ውስጥ እንሞክር። ኢትዮጵያ ሆኜ ሰርቼ አላውቅም፣ እውነት ለመናገር እዚህ ነው የሞከርኩት እና በጣም አሪፍ ነው። እንግዲህ እስቲ አብረን እናያለን። ቆንጆ እንደሚሆን ተስፋ አደርጋለሁ። እንደዚህ ካደረግኩ በኋላ ኩፍ እስክልኝ ድረስ ለአስር ደቂቃ አስቀምጣለሁ። እንደዛ አድርጌ ከአስር ደቂቃ በኋላ ተመልሻለሁ። እንደምታዩት ያው ሙቀት ስለሆነ እዚህ ሀገር ቶሎ ኩፍ ማለት አለ ይኖራል ማለት ነው፣ ብሏል ማለት ነው። እንደምታዩት በቀጣይ ሁለት ኩባያ ዱቄት ይጠቀማለሁ። ለክቼን ያስቀመጥኩት ሁለት ኩባያ ዱቄት ወይም ደግሞ የሻይ ኩባያ አይደለ፣ እሱን ሁለት ነው ያደረግኩት ማለት ነው። ግን እናንተ የምትፈልጉት መጠን ይወስናል። እናንተ የምትፈልጉት መጠን በብዛት መስራት ካለባችሁ ታደርጋላችሁ። ጨው የሻይ ማንካ የማክል በትንሿ ለክቼን አስቀመጥኩት፣ እሱን አድርጋለሁ ማለት ነው። ወተት ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁም ያለ ማድረግ ትችላላችሁ። እንቁላልም ማድረግ ትችላላችሁ። ነገር ግን እኔ እንቁላል አልተጠቀምኩትም። ወተት ፖደሩን አንድ ማንካ ከግማሽ ተጠቅማለሁ ማለት ነው። አንድ የሻይ የሾርባ ማንካ ከግማሽ ያደረግኩት። ፍሳሹንም መጠቀም ትችላላችሁ። ወተቱን ባታረጉም ችግር የለውም። ነገር ግን እኔ ወተት ጋር ሰውን ደስ ስለሚለኝ እነዛ ነው የምጠቀመው። ጥቁር አስሙድ እዚህ ጋር ያው ጥቁር አስሙድ እንደምታውቁ ዳቦ ላይ በጣም ነው የምንጠቀመው እኛ ጋር፣ ሽታው በጣም ነው ደስ የሚለው። እንደዚህ አድርጌ በእጄ ትንሽ እሽት አድርግና ሽታው ደስ እንደሚል እንደዚህ ከደረግኩ በኋላ አንድ ላይ አደርገዋለሁ ማለት ነው። በቀጣይ ዘይት አድርግበታለሁ። ዘይት አድርጌ እንግዲህ ሜክስ አደርጋለሁ፣ በደንብ አድርጌ አቡካለሁ። ከዛ ውሃው ካነሰኝ እዛ ጋር ብርጭቆ ውስጥ አለኝ፣ ካነሰኝ እያየሁ እጨምራለሁ፣ እያሸሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ አደርሳለሁ። አዳርስና ከዛ በእጅ አቦካዋለሁ። በደንብ ያው ለማሸት እንደሚመች በእጅ ነው ብትታሹት በጣም አሪፍ ነው። በእጅ ወይም ደግሞ ማሽን ካላችሁ ተመራጭ ነው ማለት ነው። ስለዚህ በእጅ በደንብ አድርጌ አሻለሁ። እንደዚህ ባደርስ በደንብ ስለማያሽልኝ በእጅ በደንብ አድርጌ አቦካዋለሁ ማለት ነው። በጣም ቀላሉ ፈጣን ነው። ብዙ ጊዜ አይፈጅም። በቀላሉ ቤታችን ውስጥ የምንወደው ምግብ ሰርተን መጠቀም እንችላለን፣ በቀላሉ ማለት ነው። እንደዚህ እያረቁ ውሃ ካነሰኝ ውሃ ጨምርበታለሁ። ከዛ በደንብ አድርጌ አሸዋለሁ ማለት ነው። የማንኛውም ነገር ስናቦካው በደንብ አድርገን ካሸን፣ ማሽን ካለን ደግሞ ማሽን ደግሞ የበለጠ አሪፍ ያደርግልናል። ግን እኔ በእጅ የራሱን በጣም ማቦካ ትወዳለሁ። እንደዚህ አድርጌ በደንብ አድርጌ ሽት አደርጋለሁ። እጃችሁን እንዳይዝባችሁ ትንሽ ዘይት እያደረጋችሁ በደንብ አድርጋችሁ ማሸት ይኖርባችኋል። ቪዲዮ እንዳይረዝም አጠር አድርጌ አሳያቸዋለሁ፣ እስከማሽ ድረስ ጊዜ ስለምፈልግ ማለት ነው። እንደዚህ አድርጌ በደንብ አዳርሰዋለሁ ማለት ነው። በጣም ማታሸት ይፈልጋል። እጃችሁን ዘይት እያደረጋችሁ እንዳይዝባችሁ ማቡካት ትችላላችሁ ማለት ነው። እንደዚህ ያደረኩ ቪዲዮን አሳጥራለሁ፣ እስካሽ ድረስ ጊዜ ስለምፈጅ እንደዚህ አድርጌ አሽት ካደረግኩ በኋላ በጣም መላላት የለበትም፣ በጣም መድረቅ የለበትም። መካከለኛ ማለት ነው። በጣም አላደረግኩትም፣ መካከለኛ። በደንብ ገና ማሽን መታሸት ይኖርበታል። እንደምታዩት በእጄን ዘይት እያደረግኩ በደንብ አድርጌ አሽቸዋለሁ። አሁን በጣም አሪፍ ሆኖልኛል። ጥቅልል አድርጌ አስቀምጣለሁ ማለት ነው። ልክ እንደዚሁ በደንብ አድርጌ አሽቸዋለሁ። እንደዚህ ካረኩ በኋላ ጥቅልል አድርጌ ለ20 ደቂቃ አስቀምጣለሁ።
ከሄድክ በኋላ ደግሞ ተመልሰን እንገናኛለን ማለት ነው። እንደዚህ ግድን ካረኩ በኋላ ሙቀት ስላለ ቶሎ ኮፊ ማለት ባህሪ አለ። ከሄድክ በኋላ ተመልሰን እንገናኛለን። ውድ ጓደኞቼ ቪዲዮ ላይክ ማድረግ እንዳትረሱ። እንደዚህ እንግዲህ ከሄድክ በኋላ ተመልሻለሁ ወደ ላይ ክፉ ብሏል። በጣም መውካት አይጠበቅባችሁም። ልክ እንደዚህ ከሆነ በቂ ነው ማለት ነው። እንደምታዩት በጣም አሪፍ ሆኗል። ጥሎብኝ ጥቁር አስሙድ በጣም ነው የምወደው። ምንም ነገር ስሰራ እጠቀማለሁ ማለት ነው። እዚህ ጋር እንግዲህ እዚህ ጋር ሬላ አድርጌ እደጠዋለሁ። ከዛ እንግዲህ በደንብ ከዳትኩ በኋላ ትንሽ ዱቄት አደርጋለሁ እንዳይዝብኝ። እዛ እንደዚህ ካደረግኩ በኋላ እዛ ጋ ወካሌ ላይ ትዝል አድርግና በደንብ አድርጌ እደጠዋለሁ ማለት ነው።